ቢድዓ ከማዕሲያ በተለየ መልኩ በሙስሊሞች መካከል ይበልጥ ተወገዘ ከመሆኑ ጋራ ቢድዓ ራሱ አንድ አይነት ደረጃ አይደለም። ሁሉም ቢድዓ አንድ ደረጃ ላይ አይደለም። ይሄ ታወቀ መሆን አለበት። አንዳንዱ ቢድዓ ከእስላም ጭራሽ ጥርግ አድርጎ ያስወጣል፣ ሌላው ደግሞ ከዚያ ያነሰ ነው። ስለዚህ ሁሉንም በአንድ አይን መመልከትና ሁሉንም የቢድዓ አይነቶች ደግሞ በአንድ አይነት መልኩ ስለነሱ መፍረድ ይሄ ያረጋግጥነውና አይደለም የፍትህ መሰረት የሚያጓድል ነው። ለዚህ ነው ሼክ ኢስላም ተይሚያ مجموع الفتاوى 3ኛ مجلد ك 348ኛ ገጽ ጀምሮ ምን ይላል? ومما ينبغي ايضا ان يعرف ان الطوائف المنتسبه الى متبوعين في اصول الدين والكلام على درجات يتوقع يجبواتهم كما نقولوا مشاكل ودهونوا امامዎች ወይ ደሞ ሰዎች ወይ ደሞ ያስከትሉ ታዋቂ ሰዎች ራሳቸውን የሚያስጠጉ ጥፍራዎች باصول الدين የሚሆን በከላም يعني መሰረታዊ በዲን ጉዳዮች ላይ ወይ ደሞ علم الكلام مستتزفقوا ያሉም ቢሆኑ ሁሉም አንድ አይደሉም ማለት አለ على درجات ላይ بتلاقي درجاتنا تشويلا قال منهم من يكون قد خالف السنه في اصول عظيمه كالناس مكاكل يا رسول الله صلى الله عليه وسلم تكلنيا فلك مسرتاي بهونو قدايوش لا يطاسا ينورال تلك صفات يطفا معناته قال ومنهم من يكون انما خالف السنه في امور دقيقه كالناس مكاكل دغمو سنان ويم يا رسول الله صلى الله عليه وسلم فلك يطاسو بوسبسب قدايوش لا يميون ينورال لا ومن يكون قد رد على غيره من الطوائف الذين هم ابعد عن السنه منهم من الباطن كسو يباسو ከሱና እጅክ ይራቁ ሌሎች ቡድኖች ላይ መልስ የሚሰጠም ሊሆን ይችላል። فيكون محمودا فيما ردهم من الباطل وقال هم الحق باطلا بمملسونا حقا بمسكمت يتنسى بنزي ጉዳዮች ላይ የተመሰገነ ይሆናል። ልብ በሉ ይሄ ሰው ሙሉ ለሙሉ ቀጥተኛው መንገድ ላይ ሆኖ አይደለም። በአንዳንድ ርዕሶች ላይ ምናልባት ከቀጥተኛው መንገድ በተወሰነ መልኩም ቢሆን አፈንግጦ ሊሆን ይችላል። ነገር ግን ከሱ የባሰ ደግሞ እጅክ ይራቁ ሌሎች ጽንፈኛ ቡድኖች ላይ ተገቢ የሆነ መልስ ሰጥቷል ሊሆን ይችላል። እንደምሳሌ ሸኽ ኢስላም ዲስል ማለት እንደሚፈልግ የታወቀ ነው። የሱን ክትቦች አነበበ ያቃል። ይሄ ወደ አሻዒራዎች አቋም ያዘነበለ ወይም ደግሞ ከነሱ ጋር ተቀላቅሎ ያለን ይመለከት ነው። እነሱ ጥፋተኞች ቢሆኑ ሁሉም አንድ አይነት ባይሆኑም ለሱራሳቸው ነገር ግን ከነሱ በጣም የራቁ ይሆኑ ደግሞ ሙዕተዚላ ያሉ ቡድኖች ላይ ምላሽ ይሰጡ ነበር። ግን ምንድነው ችግሩ? لكن يكون قد جاوز العدل في رده بحيث جحد بعض الحق وقال بعض الباطل ነገር ግን ከሱ ባሰ የራቁ ቡድኖች ላይ የሚሰጡ መልስ ላይ ራሱ ምናልባት ፈተህን ተላልፎ እነሱ ዘንድ ያለ ኡነትን አስተባብሎ ሊሆን ይችላል። እንደዚሁም ኡነት ያልሆኑ ነገሮችንም መልሱ ላይ ቀላቅሎ ሊሆን ይችላል። በዚህ የተነሳ ይኮን قد رد بدعة كبيرة ببدعة اخف منها تلقن بدعة بتنش بدعة መልሶ ሊሆን ይችላል። قال ورد بالباطل باطلا بباطل اخف منه يا لا اكبر بباطل እነሱ ዘንድ ከሱ በጣም ይራቁ بدعة ውስጥ ይዘፈቁ ሌሎች ቡድኖች ወይም ጥፍራዎች ላይ ያለውን እነሱ ዘንድ ያለውን ባጥል ከሱ ባነሰ ባጥል መልስ ሰጥቶ ወይም ደግሞ ለማረም ጥሩ ሊሆን ይችላል። قال وهذه حال اكثر اهل الكلام المنتسبين الى السنه والجماعه ይህ ረፈቱን ወደ ሱናህና ወደ ጀማዓ የሚያስጠቁ አብዛኞቹ የአህል الكلام አካሄድ እንደና አብዛኞቹ አሻዒሮች ማለት በተለይ የበጀመሪያዎቹ قال ልብበላሁም እንደሚ ومثل هؤلاء اذا لم يجعلوا ما ابتدعوه قولا يفارقون به جماعه المسلمين يوالون عليه ويعادون كان من نوع الخطا والله سبحانه وتعالى يغفر للمؤمنين خطاهم في مثل ذلك الى عند النزاعينتوچ يامطتن اديس بدعه كمسلموت جماعه راساتون يميارقوبت عند مفكر ادركو اسكال يازوت درس بزي يتنسى دغما وداجنتننا طلاتنتن ما يمسرتو اسكهونه درس كان من نوع الخطا عند ستت تايلاتشوال እንደ ተራስተት ነው ማለት ነው። ራሳቸው ወደ ሱና አስጠግቷል። ሱናን ይወዳሉ። ስትዳል የሚያደርጉት ከሱና ተነስተው ነው። እናም ያ ከመሆኑ ጋራ ግን በዚህ የተነሳ ወይም በዚህ ረገድ ለሚኖረው ስህተት ተብሎ ሙሉ ለሙሉ ከሱና እንደወጡ ተደርጎ ላይፈረድ ይችላል ማለት ነው። እና ይሄ ተራስተት ተደርጎ ተወሰደ። አላህ ደግሞ የሙእሚኖችን ስህተት እንደሚምር የታወቀ ነው ይለናል። ስለዚህ በዚህ የተነሳ ሰዎችን በፍትህ መመልከትና በእውነተኛ ሚዛን መለካት የሚቻለው እነዚህን ቁም ነገሮች سنናውቀና سنረዳ ነው ማለት ነው። ይሄንን ያላማሉ አንዳንድ ሰዎች ግን ሰዎችን በአጠቃላይ በአንድ አይነት አይን መመልከት ይፈልጋሉ። የቢድዓ አይነቶችን አይለዩም። ሁሉንም እንደ ጥፋተኛ ያስቡታል። ይሄ ብዙዎቻችን ዘንድ አንድ ያለ ጠንቅ ነው። የቢድዓ ሰው ከተባለ ምናልባት የቢድዓ ሰው እንዳይሆን እኮ ይችላል። ግን የቢድዓ ሰው ካልን خلاص ከድሮ ጀምሮ የሚነገሩ የሰለሞችን አታሮች ወይም ጥፋቶችን በአጠቃላይ በእነሱ ላይ ተፈጻሚ ማድረግ እንፈልግ ይሆናል። አልፈተሩ ፈሁሉንም በአንድ አይነት መለከት ይሆናል። ይሄ ተገቢ አይደለም። ሌሎች ደግሞ በዚህ ረገድ ድንበር ሲያልፉ የሚሰሩት አንድ ስራ አለ። እሱም
ጥፋት ያጠፋውና ያላጠፋው እንደምንም ለማገናኘትና ሁሉንም በአንድ አይነት ፍርድ ስር ለማካተት ይጥራል። እነከሌ እንዲህ ናቸው፣ እነከሌ ደግሞ ከነከሌ ጋር ናቸው። طيب ስለዚህ እነከሌ አንድ አይነት ፍርድ ሰጣቸዋል። አልፎ ተርፎ ደግሞ ከነዚህ ከሁለተኞቹ ጋር ደግሞ ያሉትም ሌሎችም ሌላ ፍርድ እንደሚሰጣቸው ያስባል። ስለዚህ ሰዎችን ሁሉ በአንድ አይነት በአንድ ሰንሰለት ያያይዞ ሁሉንም በአንድ ምት መጨርገድና መጣል ይፈልጋል። እንደ ምሳሌ እንወስድ ጀምዒያ ቢድዓ ነው የሚሉ ሰዎች አሉ። ይህም በተመለከተ ምንም አይነት ማውራት የሚፈልገው ነገር የለኝም። አሁን የተጻፈ አንድ ጥሩ አማርኛ መጽሐፍ አለ፣ እሱን ቢያነቡ በቂ ከሆነ ከበቂ በላይ መረጃ ያገኛሉ። ግን በብዛት ጀምዒያ የሚባሉት በትክክል ጀምዒያ የመሰረቱም የዛ አባል የሆኑት ሳይሆኑ ከእነሱ ጋር ምንም ግንኙነት የሌላቸው ሰዎችም ናቸው። እናንተ አሁን እዚህ መታችሁ ስላዳመጣችሁ ሁላችሁም ጀምዒያ ነው የምትሆኑት። ይሄ አድል አይደለም። ያን ጥፋት ቢሆን ኖሮ ማለት ነው። ተግባባል። በነገራችን ላይ አንዳንድ ሰዎች እንደነገሩኝ አሁን ሰዓት ላይ እኛ በጀምዒያ የተነሳ ሰዎችን ከሱና እናስወጣን የሚሉ አንዳንድ ወንድሞች እንዳሉ ሰምተናል። ነዓም ተመልሰው ከሆነ ጥሩ ነው። ነገር ግን እውነታውን ለመነጋገር ከዚህ በፊት በዚህ የተነሳ ከሱና እንደሚያስወጡ የተናገሩባቸው ነገሮችን እኔ ሰምቻለሁ። እውነታውም ይህንን የሚያረጋግጥ እንዲያው ሌላው ቀርቶ ቢላሂ ዓለይኩም አንተን የሚመድብህ ጀምዒ በሚል ስም ሆኖ ሳለ በጀምዒያ የተነሳ ከሱና አላስወጣም ካለ ምን ማለት ነው? ጀህምይ ነህ ካለ እኮ አንድ ሰው አንተ የጀህም ተከታይ ስለሆንክ ነው ማለት ነው። ከሱና ያስወጣ አይደለም። ስሙ ራሱ ገና ሲጀምር ጀምዒይ ነው። በዚህ ላይ ደግሞ ላ በጀምዒያ የተነሳ እኛ ምንም ወላ እና በራ እናደርግም ማለት ምን ማለት ነው? ከዚህ የበለጠ እርስ በርሱ የሚጋጭ ነገር አለ እንዴ? የለም። አንድ ጊዜ እንደማስታውሰው እነከሌ ጥፋት ሳይኖርባቸው ለምን ከእነሱ ታስጠነቅቃለህ ተብሎ አንድ የእነሱ አንዳንድ ወንድሞች አስተማሪ ተጠየቀ። እናም ይህ ወንድማችን ምን ይላል? ይህ ሰው እነዚህ ሰዎች ከነከሌ ጋር ናቸው ምናምን ብሎ የተለየ አንድ ወሬ አወራ። ብዙ ሰው አልተገነዘበውም እና መጨረሻ ላይ ምንድን ነው ችግራቸው? ስለ እነሱ ብቻ ማውራት አለበት የሚል ጥያቄ ሲዘነዘርለት ምን አለ? እከሌ የተባለው ተማሪያቸው እከሌ ጋር ሲቀራ ታይቷል አለ። እከሌ የተባለ ተማሪያቸው እከሌ ጋር ሲቀራ ታይቷል። በነገራችን ላይ አንዳንዶቹ እከሌን ራሱ አያውቁትም። ይህንን ማለት ተማሪያቸውም አይደለም የመሰረቱ። ግን እንዲሁ ሰዎችን ስም ለማጥፋት ክብረስብናቸውን ለማጉደል ተብሎ ብቻ ጥረት ማድረግ አያስፈልግም። ተከልፍ ውስጥ እኮ መግባት አያስፈልግም። አንድ ሰው ራሱን ከእንዲህ አይነት ነገር ብቻ ለው ማራቅ ነው ያለበት እንጂ እንደምንም ሰዎችን ለመጣል ያልሆነ ጉድጓድ መቆፈር የለበትም። ስለዚህ ይሄ ከዓድል ወይም ከፍትህ ጋር የሚጋጭ አካሄድ ነው ማለት ነው። እንደዚህ አይነት አካሄድን የሚሄዱ ወንድሞች አላህን ሊፈሩ ይገባል። ማለት ለማንም ብሎ አይደለም፣ እልህ ውስጥ ሊገባ አይገባም። ይሄ እልህ አላህ ዘንድ አያወጣቸውም። ዛሬ በእልህ መንፈስ ከሰዎች ጋር ምናልባት በአንዳንድ ሁኔታዎች ላይ ጠብ ውስጥ ገብተው ከቆማቸው መመለስ ሊከብዳቸው ይችል ይሆናል። ግን ጉዳዩ ፊል ሐቂቃ የእልህ ጉዳይ አይደለም። ጉዳዩ የጀነትና የእሳት ነው። ሰዎችን መበደል ከባድ ነው። ሰዎችን መበደል የቅያማ ቀን ጨለማዎች እንደሆኑ ነው መልክተኛው ዓለይሂ ሰላቱ ወሰላም ተናገሩ። ተቁ ዙልመ ፈኢነ ዙልመ ዙሉማት የውም ልቅያማ። ሰዎች በቀላሉ ሳይታሰባቸው ሌሎችን ሊበድሉ ይችላሉ። እናም ቢያንስ እንዲያው መጠንቀቅ ሲገባ በተቃራኒው ሰዎችን መገፋፋት፣ በዚህ ጉዳይ ላይ ዝም ያሉ ሰዎች እንደዚሁም መወረፍ ተገቢ አይደለም። ይሄ ሊታሰብበት የሚገባ አንድ ትልቅ ርዕስ ነው። ለማንም ሳይባል ማለት ነው፣ ለራሳችን ስንል።